ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንኳን ደህና መጣችሁ። ኤርሚዛ የኢትዮጵያ ዩቲዩብ ቻናል ላይ ነው የመጣችሁት። ዛሬ ቤት ብዙዎቻችሁ ትገዛላችሁ፣ እንዲሁም ለመሸጥ ብዙዎቻችሁ ታስባላችሁ። የምትሸጡም የምትገዙም ሰዎች ከቤቱ ምንድን ነው የምታተርፉት፣ ምንድን ነው የምታገኙት የሚለውን እነግራችኋለሁ። ዛሬ እንግዲህ ለሚሸጡ ሰዎች፣ የምትገዙ ሰዎች ምን አይነት ቤኔፊት በማግኘት ነው ቤቱን የራሳችሁ የምታደርጉት፣ ይሄን አካፍላችኋለሁ። ስለ ድምፄ እጅግ በጣም ይቅርታ ጠይቃችኋለሁ። እንግዲህ በሀገራችን ላይ ቤትን በተለያየ መልኩ ትገበያዩታላችሁ፣ በባንክም ጭምር ማለት ነው፣ ብድር ወስዳችሁ በሞርጌጅ ማለት ነው። ዛሬ ሞርጌጅ ወስዳችሁ ወይም ብድር ወስዳችሁም ይሁን ዳይሬክት ካሽ ከፍላችሁም በዛ ቤት ላይ ግን ምን አይነት ትርፍ እንደምትሰሩ ማስላት ራሱ ከቻላችሁ፣ በተለያየ ዓለም የምትኖሩ ይሁን በሀገር ውስጥ የምትኖሩ ሰዎች ይሁን ከዚህ ጥቅም መጠቀም የምትችሉበትን ማግኘት የምትችሉበትን ብራችሁን ይዛችሁት አቅም እንዳያጣ ከማድረግ ትድናላችሁ። በሀገራችን ላይ እንግዲህ እንደምትመለከቱት ቤቶች በተለያየ ስም ነው የምንጠራቸው። ቪላ ቤት አለ፣ ጂፕላስ ብለን ዋንቱ እያልን እንጠራለን። ከዛ ኮንዶሚኒየም አለን፣ ከዛ አፓርትመንት አሉን። ውጭ ሀገር ላይ ሲንግል ፋሚሊ ሆም የሚሏቸው ዱፕሌክስ፣ ታውን ሃውስ ወይ ኮንዶ እያሉ ይጠሯቸዋል። ስለዚህ የምትገዙት አይነት ብሩ መጠኑ ምንም ይሁን፣ እናንተ ግን ከውስጡ ካሽ ፍሎ ማግኘትና እንዲሁም ኢኩዊቲ ማግኘት ምን ማለት እንደሆነ እናያለን። አብራችሁኝ እንድትሆኑ ጋብዛችኋለሁ። እንግዲህ አንድ ሰው ሞርጌጅ ወይም ብድር ከመውሰዱ በፊት ሁላችንም ዲያስፖራ አካውንትን ቢኖረን ይሄ ሰው ባበድረው ይከፍላል ወይ የሚለውን ባንክ ቤት በደንብ ማወቅ አለበት። ባለው ትራንዛክሽን ተነስቶ፣ በሚሰራው ስራ ተነስቶ፣ ከዚህ በፊት በሚያስወጣው በሚያስገባው ነገር አይቶ አይ ይከፍለኛል። ውጭ ሀገር የምትኖሩ ይሁን ውጭ ሀገር ለመግዛት ስታስቡ በሚሄደው ሂደት ሙሉ ይህ ሰውዬ የተበደረውን ብድር ቶሎ ቶሎ የመመለስ አቅም አለው ብሎ ያስባል። አገራችን ላይም እንደዚሁ በነጋዴ በመንግስት ሰራተኛ እንደዛ ብለው ከፋፍለው ይህ ሰው ይከፍለኛል አይከፍለኝም ብለው አካሄዱን አይተው ከዛ ላይ ኢንተረስት ታክስ ጨምራችሁ መጨረሻ ላይ ትከፍሉኛላችሁ ብለው ስለሚያስቡ ያበድሯቸዋል። ለምሳሌ እንውሰድና 8 ሚሊየን የሆነ አንድ ቪላ ቤት ለመግዛት አሰባችሁና ይህም ቪላ ቤት 20%ቱን ወይ ደግሞ 1.6 ነው የሚመጣው፣ የዚህ 20% ሚሊየን ነው። የዚህን 20% 1.6 ስላላችሁ ብቻ ባንክ ቤት መጥቶ ስቲሜት ሲያደርገው ይህን ዋጋ ምናልባት 6 ሚሊየን ሊገምተው ይችላል ወይ 5 ሚሊዮን ሊገምተው ይችላል። እናንተ እንግዲህ 20% የዚህን ነው ከፍላችሁ የዚህ ልዩነት ደግሞ ትከፍሉታላችሁ። ይህን የምታውቁ ሰዎች ትኖራላችሁ። እዛ ጋር ዲቴል ለመሄድ ሳይሆን ዛሬ ያሰብኩትን ቀጥታ ለማስኬድ ያህል ብድር ተበድራችሁ የተበድራችሁትን ብድር እዚህ ጋር ያወራነውን እንዴት አድርጋችሁ ነው መክፈል የምትችሉት ነው። አንድ ሰው በዚህ ዋጋ ገዝቶ በ8 ሚሊየን ብር ገዝታችሁት ካሽ ይሁን ብለን እናስብ፣ ወይ በብድር ይሁን። ለዚህ እንግዲህ በሞርጌጅ ከሆነ 1.5 ከፈልን ብለን እንውሰድ። ልዩነቱን ታሳቢ አድርገን እንዳለን ተውና 1.5 ከፍላችሁ ሌላውን ቀሪውን ባንክ ቤቱ ከፈለላችሁ ማለት በዚህ መካከል ላይ ኦልሞስት ወደ 6.4 ሚሊዮን ብር አለ። 6.4 ሚሊዮን ብሩ ሞርጌጅ ከፈለላችሁ ማለት ነው። እናንተ ከገዛችሁበት ቦታ ላይ በአማካኝ በወር የምትከፍሉት ዋጋ ለዚህ 25,000 ብር ቢሆን የወሰዳችሁት ብድር ለ10 ዓመት ወይም ለ20 ዓመት ቢሆን 25,000 ብር ቢሆን በብር ደረጃ ብር ቢሆን እናንተ ይሄንን 8 ሚሊዮን ብር የገዛችሁትን ቤት 25,000 ብር በወር የምትከፍሉበትን 30,000 ብር ብታከራዩት
እናንተ 30 ሺህ ብር አከራይታችሁት በወር ለሞርጌጃችሁ የምትከፍሉት 25 ሺህ ብር ከሆነ በዚህ መሀል ላይ 5 ሺህ ብር አተረፋችሁ ማለት ነው። ይህ 5 ሺህ ብር ነው ካሽ ፍሎ የሚሆነው ማለት ነው። እዚህ ጋር ካሹ ፍሎ የሚያደርገው እዚህ ነው። ስለዚህ ካሽ ፍሎ ይሄ ነው፣ 5 ሺህ ብር አተረፋችሁ። ስለዚህ እናንተ ብዙ አመት እየተከራየ በሄደ ቁጥር 5000 ብሩ የእናንተ ነው። ሞርጌጁን እየከፈለላችሁ ነው፣ ሞርጌጁን ቤታችሁ እየከፈለላችሁ ነው። 5000 ብር እናንተ ጋር የገባ ነው፣ ትርፍ እያገኛችሁ ነው። ኦፍ ኮርስ ኤክስትራ ብዙ ወጪዎች አሉ፣ የታወቀ ነው። ካሽ ፍሎ ግን ማለት ይሄ ነው። ሰዎች ይሄን ብር አውጥተው ያላቸው ብር ይሄ ነው፣ ከባንክ ይሄን ተበድረው ቤቱ እንዲከፍልላቸው አድርገው 5000 ብር ያተርፋሉ። ይሄ ነው ማለት ብርን ማብዛት እሳቤ ማለት በዚህ አካሄድ መሄድ ማለት ነው። ስለዚህ ካሽፍሎ አለው፣ ካሽፍሎ አለው ማለት ደግሞ እጅግ በጣም ምርጥ ነገር ነው። እውነት ነው፣ ሀገራችን ላይ የሪል ስቴት ኤጀንት በጣም እየተስፋፋ ስላልሄደ ነው እንጂ ብዙ ውስጥ ለውስጥ የሚሰራበት አይነት ስራ ነው። ይሄ ግልጽ አድርጌ እያወራሁ ስለሆነ ነው እኔ። ስለዚህ ይሄን እያተረፋችሁ ነው በወር ውስጥ። ኦኬ፣ በጣም ጥሩ ነው። ይሄን እያተረፋችሁ ነው፣ እየከፈላችሁ ነው። ይሄ ቤት በታይም ቫሊዩ ያደርጋል። በጊዜ ልኬት ውስጥ ሲኖር የዚህ ቤት ዋጋ ይጨምራል። የዚህ ቤት ዋጋ ሲጨምር እናንተ 8 ሚሊዮን ብር የገዛችሁትን አሁን ከአንድ ዓመት በኋላ 10 ሚሊዮን ብር ነው የሚሸጠው። 10 የምንበለው 10 ሚሊዮን ብር ከሆነ ይህ ልዩነቱ ስንት ሆነ ማለት ነው? 2 ሚሊዮን ብር ልዩነት አለው ማለት ነው። 2 ሚሊዮን ብሩ ምን ማለት ነው? ኢኩዊቲ የሚባለው ይሄ ነው። ኢኩዊቲ ይሄ ነው። ስለዚህ 2 ሚሊዮን ብር በታይም ቫልዩ መሰረት ያገኛችሁት፣ ካሽ ፍሎ ደግሞ ሞርጌጃችሁን እየከፈለላችሁ ካለ እናንተ በዚህ ቤት በዚህ ብር መጠን ኦን የራሳችሁ እያደረጋችሁት ነው ማለት። ውጭ ሀገርም የሚኖሩ ሰዎች በዚሁ ልክ የሚኖሩበትን ቤት ለግል ቺሚኒ ያለው ትንሿ ቤትም ትሁን የሲንግል ፋሚሊ የሚኖርበትም ይሁን ዱፕሌክስም ይሁን ታውንሃውስም ይሁን ኮንዶም ይሁን አንድ ነው የራሳቸው ለማድረግ በ150,000 ዶላር የገዛችሁትን ቤት ከጊዜ በኋላ 200,000 ዶላር ከሆነ በዚህ ታይም ቫሊዩ ውስጥ የምታገኙት 50,000 ዶላር ይሄ ነው እንግዲህ ኢኩዊቲ የሚሆነው። ካከራያችሁ ደግሞ ካሽፍሎ ታገኙበታላችሁ። ካሽፍሎ አገኛችሁበት ማለት ደግሞ የተሻለ ጥቅም ታገኙበታላችሁ እንደማለት ነው። በዚህ ሁኔታ ቤትን ለመግዛት የሚወስኑ ሰዎች ሁሌ ቀጥታ ኢኮኖሚ የመገንባት አካሄዳቸው ሰው እንግዲህ ሁለት ነው። በስፖት ላይ በዛ በተገኘበት ጊዜና ሰዓት ላይ ሲወስን ጌን የሚያደርገው ነገር አለ። ሁሌም የሚያይበትን አንግል አስፍቶ ቢዝነስ ኦነር ቢዝነስ ለሚሰራ ሰው የራሱ ገቢ ጀነሬት ለማድረግ የሚያስብ ሰው ነገን ተለቅ ለማድረግ ለሚያስብ ሰው ከኋላው ሪስክ አለ። ሪስክ የሌለበት ምንም ነገር የለም። ግን ሪስኩን እንዴት ነው ሚኒማይዝ ማድረግ የምችለው አልኳችሁ። በመሀል ያለውን ካሽ ፍሎ እንዴት ነው የማገኘው? ቤቱ ደግሞ ቫልዩ ያገኛል ወይ? ወደፊት ከፍ ይላል? ከወር በኋላም ሊሆን ይችላል፣ ከዓመት በኋላም ሊሆን ይችላል። በዚህ ልዩነት መካከል ላይ ስሸጠው ማግኘት የሚችለውን ጥቅም ማግኘት እችላለሁ። ኖሬበት ለቤተሰቦች የኖረውበት ከሆነም ማሰብ የምትችሉ ካልኩሌት የምታደርጉትን ተከራይቶ የምትኖሩበትን ወጪ ስታስቡት፣ ጌን የምታደርጉትን ስታስቡ ያንን አገኛችሁ ማለት ነው። በቢዝነስ ላይም ሆናችሁ በየትኛውም ዓለም ዲያስፖራ ሆናችሁ እየኖራችሁ ያላችሁ ኮንዶሚኒየምም ለመግዛት በ1.5 ሚሊዮን ብር የሚሆን ኮንዶሚኒየም ለመግዛት
እዚህ ጋር ኮንዶሚኒየምም ለመግዛት በ1.5 የሚሆን 20%ን ተበድራችሁ ከዚህ ወደ 30 ሺህ የዚህን 20% ተበድራችሁ ሌላውን ሞርጌጅ ቆንጆ ትራንዛክሽን ካላችሁ ሞርጌጅ ካበደራችሁ መንግስት ከስቲሜት አድርጎ ካበደራችሁ ይሄን የገዛችሁትን አከራይታችሁ ካሽ ፍሎውን ማግኘት ትችላላችሁ። በታይም ቫልዩ ደግሞ ተቀላችሁ 400 ሺህ ብር 70 ሺህ ብር 300 ሺህ ብር ሲሸጥ ነበር ኮንዶሚኒየም እዚሁ በቅርብ ጊዜ ማለት ነው። ናው ትንሽ ኮንዶሚኒየም 1 ሚሊዮን ብር ናት አይደል? 1 ሚሊዮን ብር ነው የምትደርሰው። ወደ ራቅ ያላችሁ ስትሄዱ ኦፍ ኮርስ ባለ 1 መኝታ ቤት ባለ 2 መኝታ ባለ 1 መኝታ ቤት 1 ሚሊዮን ብር አካባቢ ይገኛል። ስለዚህ እዚህ ጋር የምትገዙትን ከታይም ጊዜ በኋላ የምታገኙትን ትርፍ ነው ካልኩሌት የሚሆነው እንጂ ዛሬ ውን ሳይሆን ነገውን ለማየት መልመዱ መልካም ነው። ብዙዎቻችሁ ጥሩ ነገር እንድታገኙበት አስቤ ነው ይሄን ያካፈልኳችሁ። ሐሳብ አስተያየት ካላችሁ ግን ከታች አስቀምጡልኝ። እንደዚሁ በተለያየ ጊዜ አንድ ሰው ሊገዝ ሊሸጥ ሲል ምን ፎርማሊቲ ማሟላት አለበት የሚለውን ህጋዊነቱን ለማረጋገጥ አንድ ነገር እንዴት ነው የሚያደርገው የሚለውንም ይዤላችሁ እመጣለሁ። ከዛ ባሻገር ደግሞ ጥሩ የሚሆኑ በቤት ሽያጮች መካከል ላይ ማወቅ ያለባችሁን ነገሮች፣ ለመወሰን የሚያስፈልጓችሁን ነገሮች በተለያየ ጊዜ በመሃል እየገባው አስታውሳችኋለሁ። ስለነበረን ጊዜ እጅግ አመሰግናችኋለሁ። ኤርሚዛ ኢትዮጵያ ዩቲዩብ ቻናል ላይ የመጣችሁት ሰላማችሁ ይብዛ። አዳዲስ ከሆናችሁ ሰብስክራይብ አድርጋችሁ ጥሩ ጥሩ መረጃዎችን ቤት ነኮችን እንዲሁም ቴሌግራም አለኝ አዲስ የተከፈተ ነው። እዛ ላይ የተለያዩ ነገሮች በዚህ ቻናል ላይ የማለቃቸውንም የተለያዩ ነገሮችን የሚሸጡ የሚለወጡ መኪና ይሁን ሚኒባስ ይሁን ዲፎርዲ ይሁን ቪትዝ ይሁን የተለያዩ ነገሮችን እዛ ማግኘት ትችላላችሁ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። በሌላ ጊዜ እስካገኛችሁ ሰላማችሁ ይብዛ። ሰላም ሁኑ።